የኦሮሚያ ክልላዊ መንግስት በህዝቦች መካከል ወንድማማችነትና አንድነትን ለመፍጠር በተለያዩ መስኮች ከአጎራባች ክልሎችና ከሌሎች ክልሎች ጋር እየሰራ ነው ሲሉ የኦሮሚያ ብሔራዊ ክልላዊ መንግስት ኮሚኒኬሽን ኃላፊ ኃይሉ አዱኛ ገልጸዋል። የክልሉ ርዕሰ መስተዳድር ከሰሞኑ በአሸባሪ ህወሓት ወረራ የተፈጸመባቸውን ክልሎች ተዘዋውረው የጎበኙትና ድጋፍ ያደረጉ ተጠቃሽ መሆኑን ገልጸዋል። የኦሮሚያ ክልላዊ መንግስት በተለያዩ ክልሎች ላይ በተለያዩ መስኮች በትብብር እየሰራ ስለመሆኑም ተናግረዋል። አንደኛ ክልሎቹን በሚያስተሳስሩ የልማት አውታሮችን ይመለከታል። ይሄ በክልሎች መካከል ያለውን የኢኮኖሚ ፍሰት፣ የኢኮኖሚን እንቅስቃሴ ለማሳለጥ የሚጠቅም ስለሆነ በዚህ ላይ አተኩሮ እየሰራ ይገኛል። የህዝብ ለህዝብ ግንኙነቱንም በዛው እያጠናከረ ይሄዳል። በሁለተኛው መስክ ደግሞ በባህል፣ በቋንቋ እና በሚዲያ አካባቢ የሚሰሩ ስራዎችን ይመለከታል። ኢትዮጵያ እንደሚታወቀው ባለብዙ ባህል፣ ባለብዙ ቋንቋ አገር እንደመሆኗ መጠን ቋንቋዎቻችንን አበልጽገን ለልማት ለአንድነታችን እንዲውል ለማድረግ የኦሮሚያ ብሔራዊ ክልላዊ መንግስት በክልሉ በጀት በሚተዳደረው ኦቢኤን አማካኝነት በ17 ቋንቋዎች የኢትዮጵያ የሚዲያውን ተደራሽነትና ቋንቋዎቹንም ለማሳደግ በመስራት ላይ ይገኛል። ይሄ የህዝቦች ግንኙነት ወንድማማችነትን ለማበልጸግ ለማጎልበት የሚጠቅም ስራ ስለሆነ በዚህ አጠንክሮ እየሰራ ይገኛል። በሶስተኛ ደረጃ እየሰራ ያለው በትምህርት ዘርፍን የሚመለከት ሲሆን በዚህም ዘርፍ የኢፈቦሩ ትምህርት ቤት ፕሮጀክቶችን በክልሎች በተለይ ከኛ ጋር በሚጎራበቱ ክልሎች ላይ አገልግሎት እየሰራ ይገኛል። እነዚህ ትምህርት ቤቶች ባለብዙ ቋንቋ የሚያስተምሩ ትምህርት ቤቶች ነው የሚሆኑት። አሸባሪው ሸኔ በንጹሃን ላይ የሚያደርሰውን ጥቃት መጠቀሚያ በማድረግ የክልሉን መንግስት በማጠልሸት በህዝቦች መካከል ግጭት እንዲፈጠር የሚሰሩ ኃይሎች አሉ ያሉት ኃላፊው፣ አሸባሪው ሸኔ በኦሮሞ ህዝብ ላይ አሰቃቂ ግፍ ሲፈጽም ሽፋን ያልሰጡ ሚዲያዎች ጥቃቶችን መርጠው በመዘገብ በህዝቦች መካከል ግጭት እንዲከሰት እየሰሩ ነው ብለዋል። ከማንም በፊት የኦሮሞን ህዝብ ነው ያዋረደው፣ የኦሮሞን ህዝብ ነው ያቃጠለው። አሰቃቂና ለመናገርም ለመስማትም የሚሰቀጥጥ ተግባር በኦሮሞ ህዝብ ነው የፈጸመው። አሁን በክልሉ ህዝብና መንግስት የማጠልሸት ፕሮፓጋንዳ የሚሰሩ ሚዲያዎች ይሄኛውን አልዘገቡም። አንድም ቀን ላለፉት 3 ዓመታት የኦሮሞን ህዝብ፣ የኦሮሞን ምሁራን፣ አርሶ አደር አንጠልጥሎ ከላይ እና ከታች በእሳት ሲያቃጥል አንድም ሚዲያ አይዘግብም። አይመለከተውም ይሆን አላውቅም፣ ወይ ደግሞ ለሱ የፖለቲካ አላማ ስለማይሆንለት ሊሆን ይችላል። ሲዘግብ አልታየም ማለት ነው። የኦሮሚያ መንግስት የሽብር ቡድኑን ለመቆጣጠር ሰፊ ስራዎችን እየሰራ ነው ያሉት ኃላፊው፣ ይሁን እንጂ የኦሮሚያ መልክዓ ምድር አቀማመጥና ሰፊ ግዛት ከመሆኑ አኳያ የሽብር ቡድኑ አሁንም ንጹሐን ላይ ጥቃት እያደረሰ ነው ብለዋል። ቡድኑን ለመቆጣጠር መላው ህዝብ ከክልሉ መንግስት ጎን በመሆን ሊተባበር ይገባልን ብለዋል። የጸጥታ መዋቅርንም ኢንፎርሜሽን የሚሰጥ ማንኛውም አካል በመንግስት መዋቅር ውስጥ ያለውን እያጠራን እንገኛለን እንጂ መዋቅሩ ሙሉ መቶ በመቶ ደና ነው፣ ችግር የለበትም የሚል ሽፋን አንሰጥም ማለት ነው። ስናስተካክል ግን ያለምንም ርህራሄ ነው። ከህዝባችን ደህንነት፣ ከህዝባችን ሰላም የሚበልጥ ስለሌለ ሽብር ቡድኑ ከማንም በላይ ጥቃት እያደረሰ የሚገኘው ቡድኑን በሚታገለው የኦሮሚያ ፖሊስ ላይ ነው የተባለ ሲሆን የቡድኑ ተግባር አቃፊ የሆነውን የኦሮሞ ህዝብ ያሳፈረ ስለመሆኑም ተገልጿል።